ሰላም ሰላም ውድ ያሁን ስፖርት አድማጭ ተመልካቾቻችን እንደምን አላችሁልን? ሁሉ ሰላም? እኛ ጤና ያለን። እንግዲህ ወደ ዛሬ ፕሮግራማችን የምናልፍ ይሆናል። ዛሬ እንግዲህ ቻምፒየንስ ሊግ ፋይናልን የምናነሳ ይሆናል። ትላንትና ስለ ቶኒ ክሩዝ እንዲሁም ማርኮ ሪዩዝ አንዳንድ ስታቶችን አንስተን ተወያይተን ነበረ። በዛውም ትንሽ ቻምፒየንስ ሊግን ጨረፍ አድርገን አንስተን ነበረ። ነገር ግን በዛሬ ጠዋት ፕሮግራማችን የማታውን የቻምፒየንስ ሊግ ፍጻሜ እንዴት ይሆን የሚለውን አብረን አንዳንድ ጉዳዮችን የምናነሳ ይሆናል። እናንተም ኮመንት ቦክስ ላይ የመሰላችሁን ሀሳብ ልትሰጡን ትችላላችሁ። እኛም አንዳንድ ከተለያዩ የዜና ምንጮች ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። አብራችሁ እንድትቆዩ የምንጋብዛችሁ ይሆናል። ታዲያ እንግዲህ አብራችሁን ስትቆዩ ሰብስክራይብ እያረጋችሁ ከወደዳችሁትም ደግሞ ላይክ እያረጋችሁ አብራችሁን ቆዩ። እኛ ከመሸጋገሪያ በኋላ ተመልሰን እንመጣለን። ተመልሰን መተናል። ወደ ፕሮግራማችን ነው ቀጥታ የምንገባው። የዛሬ ፕሮግራማችን እንግዲህ ቀደምም እንዳነሳ ነው የቻምፒየንስ ሊግ ፍጻሜውን ወይም ቻምፒየንስ ሊግ ፋይናሉን ነው አጠቃላይ ሁኔታዎችን የምናየው። 2023-24 የቻምፒየንስ ሊግ ፍጻሜ እንግዲህ በለንደን ታሪካዊ ዌምብሌይ የሚካሄድ ይሆናል። ዌምብሌይ እንግዲህ ከሳምንት በፊት ዘ ማንቹሪያን ደርቢን በኤፍኤ ካፕ እንዳገናኘ እናስታውሳለን። ማንቸስተር ዩናይትድ 2-1 በሆነ ውጤት አሸንፎ ኤፍኤ ካፕ ማንሳቱ ይታወቃል። ዌምብሌይ እንግዲህ ታሪክ ሰርቷል በዚህ ዓመት። ይህም ታሪክ ምንድን ነው? ለስምንተኛ ጊዜ ነው ቻምፒየንስ ሊግን የሚያዘጋጀው ወይም የሚካሄድበት ማለት ነው። ከዚህ በፊት ቻምፒየንስ ሊግ አይባልም ነበር። በእርግጥ ቻምፒየንስ ሊግ ውድድሩ ከጀመረ 32 ዓመት ሞልቶታል። ይሄ የቻምፒየንስ ሊግ ስሙ ከተቀየረለት ወዲህ ማለት ነው። ከዛ በፊት የዓለም ክለቦች ውድድር ነበር የሚባለው። የዓለም ክለቦች ውድድር ከተጀመረ ጀምሮ በአሁኑ ዓመት ለ69ኛ ጊዜ ነው የሚደረገው። እንዲሁም ደግሞ ስሙ ከተቀየረ በኋላ የአውሮፓ ቻምፒየንስ ሊግ ስሙን ካገኘ በኋላ ይሄ ቻምፒየንስ ሊግ የሚለውን ስም ካገኘ በኋላ ለ32ኛ ጊዜ ነው ይህን ዓመት የሚያደርገው። ዌምብሌይ እንግዲህ ከ69 ዓመት ውስጥ 8 ጊዜ ይህን ፋይናል ማዘጋጀት ችሏል ማለት ነው። ከዛ እንግዲህ እንደ ቻምፒየንስ ሊግ ከተባለ በኋላ ደግሞ ለ3ኛ ጊዜ ይሆናል። እንግዲህ ዌምብሌይ 2007 ላይ ነው 90,000 ህዝብን ወይም 90,000 ተመልካቾችን እንዲይዝ ተደርጎ የተሰራው የእንግሊዝ ብሔራዊ ቡድን የሚጫወትበት ሜዳ፣ እንዲሁም ደግሞ አንዳንድ የሀገር ውስጥ ካፖችን እንደ ኤፍኤ ካፕ አይነት ውድድሮችን የሚያዘጋጅበት ሜዳ ነው። በአሁኑ ዓመት ቻምፒየንስ ሊግንም ጨምሮ እንዲያካሂድ እድሉን ከዩኤፍኤ ተሰጥቶታል፣ ከአውሮፓ እግር ኳስ ማህበር ማለት ነው። አንዳንድ ስታቶችን ስናይ ስለ ዌምብሌይ ከዚህ በፊት 2011 እንደውም 2013 ላይ ፍጻሜዎችን አስተናግዶ ነበረ። 2013 ማለት ደግሞ ባየር ሙኒክ ከቦርሲያ ዶርትመንድ የተጫወቱበት ዓመት ነበረ። ባየር ሙኒክ 2-1 በሆነ ውጤት አሸንፎ ዋንጫውን የበላበት ዓመት ማለት ነው። እና ይህም ለቦርሲያ ዶርትመንድ አንዳንድ ሚዲያዎች ይሄ ሀዘን የሚጭር ይሉታል። አንዳንዴ ገደቢስ የምንላቸው ነገሮች አሉ እና ሜቢ ገደቢስ የሆንበት የሆነ ዌምብሌይ መልሶ እንደገና እዛው ሜዳ ላይ ደርሶት አሁንም በማድሪድ ይህንን ዋንጫ ያጣ ይሆን የሚል አንዳንድ ሀሳቦችም ሲነሱ አይተናል። ያው እንግዲህ 2013 እናስታውሳለን። ኢልካይ ጉንዱጋን ነበረ ለዶርትመንድ ማስተዛዘኛውን ጎል ያገባው። ጉንዱጋን አሁን ባርሳ መሆኑን እናውቃለን። ከዋንጫ ተፋላሚ ከዛ ከ2013ቱ የዋንጫ ተፋላሚ ውስጥ ብቸኛ የምንላቸው ሁለት ተጫዋቾች አሉ አሁን እዚህ ቲም ውስጥ ያሉ፣ ያኔም የነበረው አሁንም እዚህ ቲም ውስጥ ያሉ ማለት ነው። አንደኛው እንግዲህ ሌጀንዱ ወይም ዶርትመንድ ሌጀንድ የምንለው ተጫዋች ማርኮ ሪዩዝ ነው። 12 ዓመትን እንግዲህ
በታማኝነት አገልግሎ በዚህ ዓመት እንግዲህ መልቀቁን ይፋ አድርጓል ወይም እንደሚለቅ ይፋ አድርጓልና የመጨረሻ ጨዋታው እንደሆነም ይታወቃል። ዶርትመንዶችም ለዚህ ነው ለእሱ ሲሉ ወይም ደግሞ ለማርኪዮስ ለሩይስ ስንል እንታገላለን የቻልነውን ሁላ እንሄዳለን እያሉ እየፎከሩ ወይም ደግሞ ለእሱ እየጣሩለት የሚገኘው። ያኔም ቢሆን በዛ ቲም ውስጥ ሆኖ ይህን ዋንጫ አላሳካም፣ 2-1 ተሸንፈው ነበረ እያለፉት። እድለኛ አይደለም ብዙ ጊዜ ማርኮ ሩይስ በጣም አሪፍ የመሃል ሜዳ አማካኝ እንደሆነ ይታወቃል። ነገር ግን በጉልበት ጉዳት ምክንያት ብዙ ዓመቶችን አልተጫወተም። ብዙ ሲዝኖችን ሲያልፈው ተመልክተናል። ሜቢ በዓመት ውስጥ 1-2-5 ጨዋታዎችን ብቻ አድርጎ ያለፈባቸውን ዓመቶች ወይም ሲዝናቶች እናስታውሳለን እና 2019 እና 2021 ላይ መሰለኝ ዴፍፒ ፖካልን ብቻ ያነሳው የሀገር ውስጥ ውድድር በጀርመን የሚካሄደው ማለት ነው። እና የጀርመን ቡንደስሊጋውንም አንስቶ አያውቅም። እድለቢስ ተጫዋች ነው ልንለው እንችላለን። በሆነ ጊዜ እንደውም እናስታውሳለን ሜይ ቢ 2014-15 አካባቢ ይሆናል ባየር ሙኒክ ራሱ እንውሰድ የሚል ጥያቄ አንስቶ ነበር። ብዙ ጊዜ ያው ጀርመን ውስጥ የተለመደ ነው፣ ዶርትመንድ ውስጥ አሪፍ አቋም ያሳየ ተጫዋች ወደ ባየር ሙኒክ ያመራል። እነ ሌዋንዶስኪን፣ ማሪዮ ጎትዘ፣ ማትስ ሃመልስ እናስታውሳለን። እንደውም ማትስ ሃመልስ 2013 ያለ የቻምፒየንስ ሊግ ፍጻሜው ላይ የነበረ ከዛ በኋላ ወደ ባየር ሙኒክ ሄዶ 4-5 ዓመታትን አሳልፈው ወደ 8 ዓመት መሰለኝ አሳልፈው ተመልሶ ወደ ዶርትመንድ የተመለሰው እነዚህ ሁለት ተጫዋቾች ናቸው። እንግዲህ የዛኔ ፍጻሜውን ተጫውቶ አሁንም እዚህ ቲም ውስጥ የተገኙት ሃመልስ እንግዲህ ባየር ሙኒክ ሄዶ ከዛ በኋላ ተመልሶ ነው እንደገና ለዶርትመንድ እየተጫወተ የሚገኘው። ማርኮ ሩይስ ግን ዶርትመንድን አልለቅም ብሎ እንግዲህ ምን ያህል እንደሚወዳቸው ነው ፍቅራቸውን ያሳያቸው። 12 ዓመታትን ለነሱ በታማኝነት አገልግሎ በዚህ ዓመት እንግዲህ ከዶርትመንድ እንደሚለቅ አሳውቋል። ያው ዶርትመንድ ከዶርትመንድ ሲለቅ ወደ ሌላ የተለያዩ ሊጎች ሊሄድ ይችላል። ሜይ ቢ አነስ አነስ ያሉ የአውሮፓ ሊጎች ላይ ሊሄድ ይችላል። ግን እዛው ጀርመን ላይም ትላልቅ እንደ እንግሊዝ ላይ እንደማይመጣ የዜና ምንጮች ያሳያሉ። ሌላኛው ነጥብ እንግዲህ የቻምፒየንስ ሊጉን ፍጻሜ ማን ይመራል የሚለው ጥያቄ ነው። ጨዋታው በስሎቫኪያዊው ስላቪኮ ቪንቺች ይመራል። በ2022 የአውሮፓ ሊግን ፍጻሜ የመራ ዳኛ ነው። እንግዲህ በዚህ ዓመትም የተለያዩ ጨዋታዎችን መርቷል። ይሄ የ44 ዓመቱ የቻምፒየንስ ሊግ ፍጻሜ ዳኛ ሆኖ የተመረጠው ማለት ነው። እንግዲህ በዚህ ዓመት 7 ጨዋታዎችን መርቷል። የቻምፒየንስ ሊግ 7 ጨዋታዎችን መርቷል። ከዚህም እንግዲህ የምናስታውሰው ዶርትመንድ ከአትሌቲኮ ሁለተኛውን ዙር የመጀመሪያውን ሲሆን ሁለተኛውን ዶርትመንድ ከአትሌቲኮ የመራው እሱ ነበረ። ይሄኛው ዛሬ ጨዋታውን የሚመራው ዋና ዳኛ ማለት ነው። ሌላኛው የቻምፒየንስ ሊግ ዋንጫው እንግዲህ ብዙዎቻችን ያው ግዝፈቱን እናውቃለን። ዋንጫው 73.5 ሴንቲሜትር ቁመትና 7.5 ኪሎ ግራም ይመዝናል። 7.5 ኪሎ ግራም ማለት እንግዲህ የተወለዱ 2 ህጻናትን ወይም ከዛ በላይ ማለት እንችላለን። ከበድ ይላል። ያው ግዝፈቱንም ይታወቃል። ባለ ትልቅ ጆሮ የምንለው የቻምፒየንስ ሊግ ዋንጫው በጣም የሚያምረው ያው ግዙፉ እሱን እንግዲህ ማን እንደሚያነሳ አናውቅም፣ የምናይ ይሆናል። ይህን ጨዋታ ላይ ወደኋላ መለስ ብለን የሁለቱን ቲሞች ስታተስ ስናይ ቻምፒየንስ ሊግ በዚህ ዓመት እንግዲህ ድልድል ሲወጣ ቦርሲያ ዶርትመንድ ግሩፕ ኤፍ ላይ ወይም ደግሞ ምድብ ኤፍ ላይ የተመደበ ነበረ ከፔዤ ኤሲ ሚላን እና ኒውካስል ጋር። በጣም የሞት ምድብ ነበር የተባለው ያኔ ራሱ ከባድ ምድብ ነው። ምክንያቱም ቦርሲያ ዶርትመንድ፣ ፓሪሲያን ጀርሜን፣ ኤሲ ሚላን እንዲሁም ኒውካስል ነበሩ። ኒውካስል የአምና ያው የአሁኑ ዓመት አቋሙ ወረድ ብሎ ብናየውም
የአምና አመጣጡ በጣም የሚገርም ስለነበረ ይሄ ሞት ምድብ የተባለው ነው። ኤሲ ሚላንም እንዲሁ ነው። አምናም ቢሆን በአሁኑ አመትም የደረጃ ቲሞች ናቸው፣ ሁለተኛ አካባቢ የወጡ ቲሞች ናቸው። እና ፔዤ ፔዤ ነው በየአመቱ። ይሄ እድለቢስ የምንለው እንግዲህ ጋላክቲኮን ይዞ ነበረ አምናና ካቻ አምና ሲጫወት የምናስታውሰው ነ ኔማርን፣ ምባፔ፣ እነ ቬራቲ ያሉ ሜሲ። እንግዲህ ሜሲን አምጥቶላ ቻምፒየንስ ሊግ ያልሆነለት ቲም ነው በአሁኑ አመት። እንደውም ምባፔን ወደ ሎስ ብላንኮቹ እንደሚልክ ምንም ጥርጥር የለም እስኪባል ድረስ ሁሉም ያመነበት ይሄ በተለምዶ ፀሐይ የሞቀው የምንለው ወሬ ነው። ያው እስካሁን አልለሰንኩም ብሏል በራሱ በግል። ግን የዜና አውታሮቹ ፔዤ ከፔዤ እንደለቀቀ አውቀኗል። ያው ሪያል ማድሪድ እንደሚሄድ ሌላ የትም መዳረሻ የለውም ብሏል። የዛሬ ሁለት ዓመት ሶስት ዓመት አይተነዋል ፔዤን ጋላክቲኮ ሆኖ፣ ግን ምንም ለውጥ ሊያመጣ አልቻለም። እንደውም በአሁኑ ዓመት ጥሩ አመጣጥ መጥቶ ነበረ። መጨረሻ ላይ በቦርሲያ ዶርትመንድ እንግዲህ ከአንድ ምድብ በወጡት በራሱ ምድብ ቲም ነው ወድቆ የቀረው፣ ለፍጻሜ ያልደረሰው ማለት ነው። እና ዶርትመንድ፣ ፔዤ፣ ኤሲ ሚላን እና ኒውካስል ነበሩ። እነዚህ አራት ቲሞች በተከታታይ ነው ዶርትመንድ አንደኛ፣ ፔዤ ሁለተኛ፣ ኤሲ ሚላን ሶስተኛ፣ ኒውካስል አራተኛ ሆነ የጨረሱት። ስድስት ስድስት ጨዋታዎችን አድርጎ ነበረ። 11 ነጥብ ይዞ ነው በአንደኛነት ዶርትመንድ ምድቡን ያለፈው። ፔዤ 8 ነጥብ እንዲሁም ኤሲ ሚላን 8 ነጥብ ይዘው ነበረ ያለፉት። ያው በጎል ተበላልጦ ነው ኤሲ ሚላን ሶስተኛ የሆነው። በዚህ እንትን ላይ ከስድስቱ ጨዋታ ሶስቱን አሸንፎ ሁለታቸው ወጥቶ አንድ ተሸንፎ ነው ቦርሲያ ዶርትመንድ ምድቡን ያለፈው የነበረው። በተቃራኒው ደግሞ ሪያል ማድሪድ ግሩፕ ሲ ላይ ነበር የተመደበው ከናፖሊ ከብራጋና ዩኒየን በርሊን ጋር። ያን ያህል ከባድ የሚባል ምድብ አልነበረም የደረሰው። ትንሽ ይፈትነዋል የተባለ የነበረው እንደውም ናፖሊ ነበረ፣ አምና ጥሩ አቋም ላይ ስለነበረ እነ ቪክተር ኦስሜን እናስታውሳለን፣ ጥሩ አቋም ላይ ስለነበሩ ሜቢ እሱ ትንሽ ያስቸግረው ይችላል ተብሎ ተገምቶ ነበር። ግን ሪያል ማድሪድ ነው የቻምፒየንስ ሊግ በቃ ይሄ ለእሱ ብቻ የተሰጠ እስኪመስል ድረስ ይህንን ዋንጫ በአስር ዓመት ውስጥ ለአራተኛ ጊዜ ይቅርታ ለአምስተኛ ጊዜ አንስቶት ነበር። አሁን ለስድስተኛ ጊዜ ነው የሚፋለመው። ምድብ ላይም ከስድስቱ ጨዋታ ስድስቱንም ነው አሳክቶ 18 ነጥብ ይዞ በአንደኛነት ያለፈው። ከዛ በኋላ ናፖሊ በ10 ነጥብ ሁለተኛ ነበረ፣ ብራጋ 4 ነጥብ ይዞ፣ እንደውም ዩኒየን በርሊን 2 ነጥብ ይዞ ነው እነሱ የወደቁት። ከዛ በኋላ የሩብ ፍጻሜ ድልድሎችን ስናስታውስ አርሰናል ከባየር ሙኒክ፣ አትሌቲኮ ማድሪድ ከቦርሲያ ዶርትመንድ፣ ሪያል ማድሪድ ከማንቸስተር ሲቲ እንዲሁም ፓሪዘን ጀርሜን ከባርሴሎና ነበር የደረሳቸው። አርሰናል እንግዲህ በጣም ጥሩ የተባለለትን ጨዋታ አድርጎ ነበር፣ በሜዳውም ከሜዳው ውጭም አብሶ ከሜዳው ውጭ በጣም ታግሎ ነበረ። ነገር ግን ይሄ ዘ ዊኒንግ ቲም ይባሉ አሉ አይደለ፣ አሸናፊ ቲም ይባሉ ይሄ ሊጉን የለመዱት እና ቻምፒየንስ ሊግን ከአርሰናል በላይ ሙኒክ በየአመቱ ይወዳደርበታል በደንብ ያውቀዋል። እንዲሁም ስድስት ዋንጫዎችንም በማንሳት እናውቀዋለን። አርሰናል በቻምፒየንስ ሊግ ላይ ረገድ እንግዲህ ከፍጻሜ ሄደ ከመድረስ ውጪ ከባርሴሎና ጋር ከመድረስ ውጪ ሌላ ታሪክ እንደሌለው እናውቃለን። እና ይሄ የልምድ ማነሱን በሚያሳይ ሁኔታ ነበረ ተሸንፎ የወደቀው። እንዲሁም አትሌቲኮ ማድሪድ ከቦርሲያ ዶርትመንድ ጋር፣ ዶርትመንድ በጣም የመከላከል አቅሙ እንዲሁም ፕረስ በማድረግ ደግሞ ይሄ ኳሶቹን ከነጠቀ በኋላ የሚሄድባቸው ይሄ የካውንተር አታክ እንትኖቹ በጣም አሪፍ ስለነበሩ ዶርትመንድን ይቅርታ አትሌቲኮን ጥሎ ሊያልፍ ችሎ ነበረ። የማድሪድና የሲቲ ጨዋታ ደግሞ አይድረስ የሚባል እስከ ሁለተኛው በበርናቡ የነበረው ጨዋታ እስከ ፔናልቲ ድረስ የደረሰ ነበረ። በጣም ታጋይ የነበሩበት ቫልቬርዲ እግሬ ተብረከረከ እስኪል ድረስ ሜዳ ሙሉ የሮጠበት እነ ቤሊንጋም እንደዚህ አይነት ጨዋታ ተጫዎች ያላቅም ብለው እስኪምሉ በራሳቸው ይህን ያህል በጣም ከብዶናል እስኪሉ ድረስ ሲቲ በጣም ተጭኖ ተጫውቶ ነበር። ግን ይህን የመከላከልና
ከዛ ኳስ ያገኙ ደግሞ የመልሶ ማጥቃቱን በማደራጀት በኩል እነ ክሩዝን የያዘው ማድሪድ በአንድሬ ሉኒን አማካኝነት ሲቲን ገርስሰው አልፈው ነበር። ይህን ጨዋታ በየአመቱ የምናስታውሰው ይመስለኛል፣ ምክንያቱም አብዛኛው የስፖርት ማህበረሰብ ያየው ታላቅ ጨዋታ ስለሆነ ማለት ነው። ከዛ በኋላ ፓሪስ ሴንት ዠርሜን ከባርሴሎና ጋር ያን ያህል ከባድ ጨዋታ አልነበረም ለፔዤ፣ ፔዤ አልፎ ነበር። ከዛ በኋላ የግማሽ ፍጻሜውን ዶርትመንድ ከፔዤ እንዲሁም ባየርን ከሪያል ማድሪድ ደረሳቸው። ዶርትመንድ ፔዤን ጥሎ አልፎ እንዲሁም ማድሪድ ደግሞ ሙኒክን በማሸነፍ እንዲሁም የሙኒክ ጨዋታ አይረሳም። በበርናቡ የነበረው ይሄ የበርናቡን ውበት እንግዲህ እዛን ቀን ያየነው ይመስለኛል። በቃ ድፍን ባለ ጣሪያውን ላይ ነው የሚዘጋው። በዚህ ሳምንትም አይተነዋል ለኮንሰርት ቀርቦ ምን ያህል እንደሚያምር ምን ያህል ግርማ ሞገስ እንዳለው እና በዛ ሜዳ ውስጥ ነው ነጮቹ በ69ኛው ደቂቃ አካባቢ ቢገባባቸውም እጅ አልሰጡም ነበረ። አልፎንሶ ዴቪስ ነበር በጣም በሚገርም ሁኔታ ሃሪኬን የገለበጠለትን ኳስ በሚገርም ሁኔታ የጨረሰው። ነገር ግን አንቾሎቲም ብለዋል፣ እንዴት ነው አንድ ጎል ሲገባባችሁ ምን ተሰምቷችሁ ነበር ተብሎ ተጠይቆ ነበር በጋዜጠኞቹ። እና እምነት ነበረኝ ነበር ያሉት። እምነት ነበረኝ ማድሪዶች ምን ያህል ቻምፒየንስ ሊግ ላይ በቃ በፈለጋችሁት ሰዓት ላይ ማግባት እንደሚችሉ ያሳመኑበት ጨዋታ ነበረ። 1-0 ተመሩ። ኦልሞስት ሙኒኮች አረጋግጠው ነበረ። ቱሄል እንደውም ተጫዋቾቹን በጣም ቀይሮ ነበረ። እነ ሎሪዮ ሳኔን ሁላ አስወጥቶ እነ ሃሪኬንን አስወጥቶ ነበረ። ተከላካዮቹን እነ ዲላይትን ሁላ ሲያስገባ የነበረው ለመከላከል እና ያን ውጤት አስጠብቆ ለመውጣት። ግን በጣም ነበር የተሳሳተው ቱሄል፣ ምክንያቱም ማድሪዶች ሆኑበት የዛን ቀን ማድሪዶች። ከዛ በኋላ ነው በ88ኛው እና በ94ኛው ላይ ሆሴሉ ተቀይሮ ገብቶ 2-1 በሆነ ውጤት አሸነፈው። ጨዋታውን ገልብጠው በአንድ እግሩ በርናቡ እስኪቆም ድረስ ያስጨፈሯቸው። ብዙ ጊዜ እኔ አንቾሎቲ ባየው ቁጥር ይሄ ዝምተኛ የምንላቸው ሰው እንደሆኑ እናውቃለን እና ያኔም ሁለቱንም ጎል ሲያገቡ ያን ያህል ደስታ አልታየባቸውም ነበር። ከፊት እንቅስቃሴም የሪያክሽን ከሌሎች ከምጠብቀው እነ ፔፕ የሚያሳዩትን ሪያክሽን እናውቃለን ሌሎችም ቢሆኑ እና እነ ኮንቴ ምን ያህል እንደሚጨፍሩ በደንብ እናውቃለን። አብሶ እንደዚህ አይነት ጨዋታ ላይ እና ያን ያህል ሪያክሽን አላሳዩም ነበር። ከዛ በኋላ ግን ጨዋታው ከተገባደደ ወይም 90 ደቂቃው አልቆ ከተነፋ በኋላ የዳኛው ፊሽካ ከተሰማ በኋላ ሲጨፍሩ ነበር። 15 ቁጥር ማሊያን ይዘው ሃላ ማድሪድ እያሉ ኦልሞስት እንደበሉት እርግጠኛ ሆኖ ነበረ። ይህ ነው ማድሪድ፣ ይህንን ነው ያስተማረን ወይም ይህንን ነው ያሳየን በዚህ ባለፉት 10 ዓመታት ውስጥ። ተከታታይ ዚዳን 3ቱንም ዓመት ዋንጫ ሲበላ አይተናል። እነ ራሙስ እነዛን ጎል ሲያገቡ፣ እነ ቤል እነ ሮናልዶ ጁቬንቱስ ላይ ያን የመቀስ ምት ጎል ሲያገባ፣ እነ ሎሪስ ኩሪስ ሊቨርፑል ያንን ኳስ ተሳስተው እንግዲህ እንገልሃለን ተብሎ እስኪዛትበት ድረስ የነበረውን አብዛኞቻችን የምናስታውሰው ጨዋታ ነው። ቤንዜማ ከእጁ ላይ ቀምቶ ያገባው ኳስ ማለት ነው። የሙኒክን ጨዋታ እንዳለፈ እንደበላው አረጋግጫለው እስኪል ድረስ ያው በአፉ ማውራት ነው የቀረው እንጂ ሲጨፍሩ አይተናል። በርናቦ ላይ ደጋፊዎቹም አሰልጣኙም ተጫዋቾቹም አንድ ላይ ተሰባስበው ሃላ ማድሪድ እያሉ ሲጨፍሩና 15 ቁጥር ማሊያን ይዘው ሲጨፍሩ ወይም ሲደንሱ አይተናል። ይህንን ጨዋታ እንግዲህ ከዛ በኋላ ያው እንትን እንዳለፈ አውቀው ነበር የገቡት። ዶርትመንድ ማለፉን አረጋግጠው ነበር የገቡት። ያው ተፋላሚያቸውን አውቀው ነበር የገቡት ማሸነፋቸውን ያረጋገጡ ጊዜ ማለት ነው። እና ሜቢ አንዳንድ መረጃዎችን ሳገላበጥ ያን ያህል ለዶርትመንድ ቦታ የሰጡ አይመስልም እስኪባል ድረስ ነበረ የነበራቸው የዛን ቀን ሪያክሽን። ግን ቢሆንም ፍጻሜ ነው፣ ይሄ የመጨረሻ ጨዋታ ነው። ዶርትመንድ ምን ያህል እንግዲህ ዋጋ ከፍሎ እዚህ እንደደረሰ እናውቃለን።
ዶርትመንድ በሊጉ ጥሩ ውጤት አላሳየንም አይተናል። ሁለተኛም ሶስተኛም ሆኖ አይደለም ይሄን አመት ያጠናቀቀው በአምስተኛ ደረጃነት ነው። በሊጉ ራሱ በጣም ይወረደ ውጤት ነው ይዞ ያጠናቀቀው። ያው ሊቨርኩሰን ዛሬ በዚህ አመት ታሪክ እንደሰራ እናቃለን። ከዛ በኋላ ሙኒክ ሁለተኛ ሆኖ ነበር ጨረሰው። ዶርትመንድ ግን በጣም በዚህ አመት የማይጠበቅ ውጤት ነው ይዞ ያጠናቀቀው በሊጉ ላይ። ነገር ግን ሊጉ ላይ እንደዛ ቢሆንም ቻምፒየንስ ሊግን አይተናል። የዲማቲዮን ይቅርታ የአትሌቲኮን ያንን የመከላከል ባስ ማቆም ማለት እንችላለን። እንግዲህ ባስ ነው ማቆሙ የሌለ ሞሪኒዮ እና አትሌቲኮን የመሰለ ያን ቲም ይሄ የመከላከል ጠበብት የምንለው ብዙ ጊዜ በመከላከሉ ቲም ጥራ ስንባል ብዙ ጊዜ የምናስታውሰው እነ ዲማቲዮ ሜቢ እናስታውሳለን። ቼልሲ ላይ ግን ያ አንድ አመት ነው ወይም ስድስት ወሮችን ነው እንደዛ ተከላክለው ቻምፒየንስ ሊግ ሲበሉ ያየ ነው። ነገር ግን አትሌቲኮ በየአመቱ ሲሞኒ የሚያሳየን የመጫወት ፍልስፍና ይሄ ነው። በጣም ታታሪዎች ናቸው፣ አይደክሜ ናቸው፣ የታወቀ ነው። እነ ግሬዝማንም ቢሆን እነ ካራስኮ በጣም እንዳለ ቲሙ በጣም አይደክሜ ነው። ነገር ግን በመከላከል ረገድ በየአመቱ ያንን የመከላከል ሪትም ይዘው ነው የሚመጡት እና መከላከልን እንደ አትሌቲኮ እስኪባል ድረስ ማለት ነው በየአመቱ ሲሞኒ ከያዘው በኋላ በቃ አትሌቲኮ ካገባ ይባላል እንዴት ያን ቲም ማስከፈት ይቻላል የሚለው ጥያቄ ውስጥ እስኪገባ ድረስ ነበረ የሚከብደው። ነገር ግን ዶርትመንዶች በቀላሉ ነበረ ሲያገቡ ያየ ነው፣ እንደዚሁም ጥለዋቸው ያለፉት ማለት ነው። ከዛ በኋላም እነ ፔዥንም ቢሆን ምባፔን የያዘው ፔዥ፣ እነ ዴምቤሌን የያዙት ፔዥ በክንፍ በጣም አስፈሪ የሚባለውን ምባፔና ዴምቤሌን የያዘው ፔዥን ሁላ ተቋቁመው በሎ ብሎክ ነበር የዛን ጊዜ ሲጫወቱ የነበሩት እና በጣም ወደኋላ ተስበው ጥቅጥቅ ብለው ለሁለት አንድ ተጫዋቾችን ለሁለት በመያዝነ ምባፔን በጣም ፈጣን የተባሉትን ምክንያቱም ዴምቤሌም ሆነ ምባፔ በጣም ፍጥነት እንዳላቸው እናውቃለን። በተቃራኒው ደግሞ የዶርትመንድ ተጫዋቾች ያን ያህል ፍጥነት የላቸውም። አንዴ ከታለፉ ከነ ምባፔ ጋር ያላቸውን ፍጥነት እኩል የሚያደርሱበት ወይም ደግሞ ሮጦ የሚደርሱበት አቅም ስላልነበራቸው በሁለት ተጫዋቾች ነበር ማርክስ ያደረጓቸውን ላይ የነበረው እና ሀመርሰን አይተናል። እንግዲህ 30ዎቹ 33 34 አካባቢ እድሜ ያላቸው ተጫዋቾች ናቸው። በመሀል ተከላካይነት እንደዚህ ያረጀ ተጫዋች ወይም ደግሞ እድሜው የሄደ ተጫዋች ብዙ ጊዜ ፈጣን አይደለም እና እንደዚህ አይነት የክንፍ ተጫዋች ሲያገኛቸው ደግሞ በጣም ይጠቃሉ። ለዛ ብለው በሎ ብሎክ ነበረ ሲጫወቱ የነበረው፣ ወደ ራሳቸው ሳብ ብለው ነበር ሲጫወቱ የነበሩት። ግን እንደዛም ሆኖ ተሳክቶላቸው ይኸው ለቻምፒየንስ ሊግ ፍጻሜ ደርሷል። ቦርሲያ ዶርትመንዶች እንግዲህ አንዳንድ ነገሮች ሲነሱ ያው ማርኮ ሪዩስን ትላንትና ማንስተናል በትላንትናው ፕሮግራማችን ላይ ማርኮ ሪዩስ ይህንን ዋንጫ ቢያነሳ ምናልባትም የእድሜ ዘመኑ ትልቁ ዋንጫ ይሆናል። ምክንያቱም ቡንደስሊጋውን አንስቶ ያቀም ለፍጻሜ ደርሶ ያውቃል እናውቃለን። ነገር ግን ፍጻሜ ላይ ደርሷል እንጂ ከዛ በኋላ ቻምፒየንስ ሊግ እንዳልበላ ሁላችንም የምናውቀው ጉዳይ ነው። 2013 ላይ በባየር ሙኒክ በተቀናቃኙ የሀገሩ ቲም ነው የተቀሙት ያኔም ቢሆን እና ይህ አመት ደግሞ የእሱ ሪታይርመንት ስል ያው ከዶርትመንድ እንደሚወጣ ነው እንጂ ከኳስ ዓለም አይደለም። ከዶርትመንድ መውጫው አመት ስለሆነ እነሱም ቢሆኑ ለእሱ ስንል ልታገላለን ብሏል። በተቃራኒው ደግሞ ከነጨራሹ ሪታየር የሚያደርገው ይሄ የዘመናችን የመሀል ሜዳ ሞተር የሚባለው ወይም ዘላለማችንን የምናስታውሰው እንግዲህ በማድሪድ ወይም ደግሞ ማድሪዲስታ ሆኖ ያሳለፈው ቶኒ ክሩዝ አለ። እሱም ይህን አመት የመጨረሻ ጨዋታዬ ነው ብሏል። በበርናቦ ምን አይነት አሸኛኘት እንደተደረገለት እንግዲህ አብዛኞቻችን የምናስታውሰው ነው። እስኪላቀሱ ድረስ ህፃን ልጁ አይተናል። እንግዲህ ሴት ህፃን ልጁ በጣም በእንባ ተሞልታ ስቅስቅ ብላ ስታለቅስ ሱላ አብራት ሲያለቅስ ያስተዋል ነው ጉዳይ ነው። በጣም በክብር ነበር የተሸኘው፣ በጣም በክብር
እኔ አላስታውስም። ያው ሮናልዶ በርግጥ ወደ ጁቬንቱስ ሄደ ቲሙን ለቆ ነው፣ ነገር ግን እነ ፊጎም ቢሆኑ በእንደዚህ አይነት ሽኝት የተደረገላቸው አይመስለኝም። ቶኒ ክሩዝ ከልብ ነው ያከበሩት፣ በደንብ ነው ያከበሩት። እንደውም አንዳንድ ባነሮችን አይተናል፣ ዳኛው ባካ አትንፋው ካሁን በኋላ ከነፋው ካሁን በኋላ ክሩዝን አናየውም የሚል በጣም ልብ የሚነካ በህፃናቶች የተጻፈ ባነሮች ሁላ አይተን ነበር። እና የሰውን ልብ የሚነካ አሸኛኘት ነበር የተሸኘው። ከሞድሪች ጋር የነበራቸውን ጥምረት እንግዲህ ዘላለም እናስታውሰው ይሆናል፣ እያስታወስንም እንኖራለን። ማድሪድ በነገራችን ላይ የሁለቱንም ኮንትራት አራዝማለሁ ብሎ ጀምሮ ነበረ ለማራዘም፣ የክሩዝንም ቢሆን የሞድሪችን ማለት ነው። ሁለቱም በዚህ ዓመት ይለቃሉ ተብሎ ነበረ። ነገር ግን ማድሪድ የሚያደርገውን ያውቃል። ስላረጁ ብቻ አይለቃቸውም፣ ወይም ደግሞ ጨዋታ ስላልተጫወቱ ብቻ አይለቃቸውም። ተናነሾቹን እነ ጁድን ጁድ ስል እነ ጁድ ቤሊንግሃም ማለቴ ነው፣ እነ ኦሪዮል ቹዋሚኒን እነ ካማቪንጋን እንዲያበቁላቸው ይፈልጋሉ። ተተኪዎችን በእነሱ ደረጃ እንዲሆኑ ስለሚፈልጉ ለተጨማሪ አንድ ዓመት ወይም ሁለት ዓመት እንዲጨምሩ እና እዛው እንዲቆዩ ለማስማማት ሙከራ አድርገው ነበር። ነገር ግን ቶኒ ክሩዝ ከአሁን በኋላ ይበቃኛል ብሏል። ያው ሪታይር ካረገ በኋላ ወደ ጀርመን ብሔራዊ ቡድን መመለሱ እናስታውሳለን፣ የምናስታውሰው ጉዳይ ነው። በዚህ ዓመት የአውሮፓ ዋንጫ ላይ ተሳታፊ እንደሆነ እናውቃለን፣ በኔግልስማን ቲም ውስጥ ማለት ነው። እና የእሱም አንድ መሸኛ ስለሆነ በጣም አጓጊ ጨዋታ ይሆናል ብለን እንጠብቃለን። በጣም ትልቅም ጨዋታ እንደሆነ እናምናለን። እና ሩይዝ ወይስ ክሩዝ እንላለን። የዛን ቀን ሜቢ ማርኮ ሩይዝ ላይሰለፍ ይችል ይሆናል፣ አይታወቅም። ነገር ግን ቶኒ ክሩዝ ሜቢ አሰላለፍ ላይ እንኳን ባይገባ ተቀይሮ እንደሚገባ እርግጠኞች ነን። በእርግጥ አይተናል፣ የአሁኑ የሰሞኑን ጥሎ ማለፍ ላይ የነበሯቸውን አጨዋወት፣ ላሊጋ ላይ የነበራቸውን አጨዋወት ብናይ ቶኒ ክሩዝ እስከ 60ኛው ደቂቃ ተጫውቶ ከዛ በኋላ ሙሪሽ ነው ተቀይሮ የሚገባው። እና ይህንኑ አሰላለፍ ነው የምንጠብቀው በሁለቱ በኩል። ትልቁን ጨዋታ ወይም ትልቁን ጆሮ ማን ያነሷል? አድማጮቻችን እስቲ የእናንተንም ሀሳብ አስተያየት ጣል አድርጉልን። መረጃዎቻችንን ስናጠቃልል ወደ መጨረሻው እንግዲህ እየተጠጋ እንገኛለን። በሻምፒየንስ ሊግ ብዙ ዋንጫዎችን ያሸነፉ ቲሞችን ለማንሳት ያክል እንግዲህ ያው በመጀመሪያ ደረጃ እናውቃለን ሪያል ማድሪድ 14 እንዳነሳ ለዋንጫ 17 ይደርሳል። ከዚህ በፊት ከ17ቱ ነው 14ቱን ያነሳው። ባለፉት 10 ዓመታት ደግሞ አሁን ለስድስተኛ ጊዜ ነው የሚደርሰው። አምስት ፍጻሜዎችን አድርጎ ነበር፣ አምስቱንም ግን በቃ ማድሪድ ነው እስኪባል ድረስ ነው አምስቱንም ዋንጫዎች የጠቀለለው። ከሊቨርፑል ጋር፣ ከአትሌቲኮ ማድሪድ ጋር፣ ከጁቬንቱስ ጋር የምናስታውሳቸው ጨዋታዎች ናቸው። 2016 ከጁቬንቱስ ጋር የነበረውን ጨዋታ እናስታውሳለን፣ 2018 ላይ ከሊቨርፑል ጋር፣ 2022 ላይም እንግዲህ መልሶ ሲያነሳው የምናስታውሰው ጨዋታዎች ናቸው። ሪያል ማድሪድ በዚህ በቻምፒየንስ ሊግ ሲነሳ በቃ የቻምፒየንስ ሊግ ንጉስ አንበሳው ተብሎ የሚጠራው ቲም መሆኑን እናውቃለን። ከዛ በኋላ ደግሞ የቻምፒየንስ ሊግ ዋንጫን በማንሳት ኤሲ ሚላን 7 በማንሳት ሁለተኛ ላይ ይገኛል። በእጥፍ ነው የሚበልጠው፣ ኤሲ ሚላን 7 ሪያል ማድሪድ 14። ከዛ ሊቨርፑል እና ባየር ሙኒክ ደግሞ 6 ዋንጫዎችን በማንሳት ተከታዩን ስፍራ ይዛሉ፣ ሶስተኛነትም ማለት ነው። ባርሴሎና 5 አያክስ 4 ማንችስተር ዩናይትድ ኢንተር ሚላን ሁለቱም 3-3 በማንሳት ደረጃውን ወደታች የያዙት ይሆናል። ከዛ በኋላ ደግሞ ቼልሲ የማጠብቁት ኖቲንግሃም ፎረስት ሁላ ይህን ዋንጫ አንስቷል። ቤኔፊካ፣ ጁቬንቱስ፣ ፖርቶ 2-2 ያነሱ ናቸው። ቼልሲ፣ ኖቲንግሃም ፎረስት፣ ቤኔፊካ፣ ጁቬንቱስ፣ ፖርቶ። እንግዲህ ኖቲንግሃም ፎረስት
በፕሪሚየር ሊጉ ስንተኛ ደረጃ ላይ እንዳለ እናቃለን። እንግዲህ በዚህ አመት ምን ያህል ተቸግሮ እንደመጣ እንዳሳለፈ አምና ነው የመጣው። ከሀያ አመት በኋላ ነበር አምና የመጣው ኖቲንግሃም ፎረስት። ግን በቻምፒየንስ ሊጉ ሁለት ዋንጫዎችን ያነሳ ቲም ነው። ከዛ በኋላ ማንቸስተር ሲቲ አምና የበላው ማንቸስተር ሲቲ ማለት ነው። ቦርሲያ ዶርትመንድ፣ ፌኖርድ፣ ማርሴይ፣ አስቶን ቪላ፣ ሃምቡርግ፣ ሬድ ስታር ቤልግሬድ፣ ስቱዋርት ቡካሬስት፣ ፒኤስቪ አይንድሆቨን፣ ሴልቲክ፣ እነዚህ ደግሞ አንዳንድ ያነሱ ናቸው። እንግዲህ ቦርሲያ ዶርትመንድ አንድ አንስተዋል ማለት ነው። መቼ ነው ያነሳው? 1997 ላይ ከጁቬንቱስ ጋር ነበር ጨዋታውን ያደረገው እና 3-1 በሆነ ውጤት ነበር አሸንፎ ያኔ የቻምፒየንስ ሊግ ዋንጫውን የበላው። ከዛ በኋላ 2013 ላይ ለዋንጫ ደርሶ በባየር ሙኒክ መነጠቁን አስታውሰናቸዋል። ዛሬ ምን ይሆናል የሚለውን አብረን የምና ይሆናል። ያው ገምት ካላችሁኝ ትላልቅ ሚዲያዎችም እንደሚገቡትት ሜቢ ዋንጫው የማድሪድ ነው እንላለን። እኔ እምላለሁ፣ ምክንያቱም ያለፉትን አምስት ዋንጫዎች ወይም ፍጻሜዎች አይተናል። እየተመራ ሊሆን ይችላል ማድሪድ 1-0፣ 2-0 ሊመራ ይችላል። ግን ይሄ ፈርጊስ ታይም የሚባለው ታይም አለው ማድሪድም የፍጻሜ ጨዋታዎች ላይ ማለት ነው። እና ዛሬም እሱን ያሳየናል የሚል ወይም ደግሞ አንዳንዴ ሰርፕራይዚንግ የሆነ ነገር ሊመጣ ይችላል፣ አናቅም። ግን አጓጊ እንደመሆን በጣም እርግጠኛ ነኝ። ጨዋታው በጣም ሳቢ እንደሚሆን፣ አጓጊ እንደሚሆን ከወዲሁ ሀሳቤን እሰጣለሁ። እንግዲህ ከሁለቱም ቲሞች በኩል የጉዳት ዝርዝርን ስናይ ወደ ማድሪድን እናስቀድም። ማድሪድ እነ ጆርዲ አልባ ተጎድተውበት ነበረ። ኦሪዮል ቹዋሚኒም አይደርስም የሚል መረጃዎች ወጥቶ ነበረ። ባየር ሙኒክን ባሸነፈበት ጨዋታ ጉዳት አጋጥሞት ለዚህ ጨዋታ አይደርስም የሚል መረጃዎች ወጥተው ነበረ። ነገር ግን ትላንትና በወጡት መረጃዎች እንዲሁም ደግሞ ኦፊሻል ባደረገው ሪያል ማድሪድ የራሱን ቲም ይዞት በሄደበት ለንደን በደረሰው ቲም ውስጥ እንዳለ ተረጋግጧል። ኦሪዮል ቹዋሚኒም፣ አላባም፣ አንድሬ ሉኒንም ጉዳት ደርሶበታል ተብሎ ነበረ። ነገር ግን እሱም ቢሆን ቫስከስም ቢሆን ወደ ቲሙ ተመልሷል እና ሙሉ ብቁ ናቸው ተብሏል። ስለዚህ በአሰላለፍ ረገድ ልዩነት ወይም ደግሞ ለውጥ ይኖራል የሚል እምነት አይኖረኝም፣ ምክንያቱም ቲሙ እንዳለ ነው። ሜቢ ደግሞ ለውጥ ሊኖር የሚችለው ትላንት ማታ በወጡ መረጃዎች መሰረት በረኛው አንድሬ ሉኒን በቱቦት ኮርቷ እንደሚተካ የወጡ መረጃዎች ያሳያሉ። ኮርቷ በበረኝነት ወይም አንድ ቁጥር ለብሶ እንግዲህ የበረኝነት ስራውን ወይም ዘቡን ይጠብቃል ማለት ነው። ከዛ በኋላ እነ ፌርላንድ ሜንዲ፣ ናቾ፣ ሩዲገር፣ ካርቫል የተከላካይ ቦታውን የሚይዝ ይሆናል። ከዛ ቹዋሚኒ፣ ክሩዝ እና ቫልቬርዲ የመሀል ሜዳ ሞተሮች ሆነው ያገለግላሉ። ፊት ለፊት ላይ ቤሊንግሃም፣ ሮድሪጎ እንዲሁም ቪኒሺየስ ይቀራሉ ተብሎ የማይጠበቁ ተጫዋቾች ናቸው። እነዚህ ፊት ለፊት ላይ ያሉ ተጫዋቾች የእነሱ ተቀያሪዎች ብዙ የተለመዱ ተጫዋቾች ስላልሆኑ እነ ሆሴሉ እና እነ ብራሂም ዲያዝ ናቸው እና ያን ያህል ልምድ ስለሌላቸው በዚህ ዓመትም ተቀይረው ሲገቡ እንጂ አሰላለፍ ላይ ሜቢ ካስገቧቸውም ትናንሽ ጨዋታዎች ላይ ወይም ደግሞ ለማሳረፍ ሲጠቀሙባቸው አይተናል። አብሶ ጥሎ ማለፍ ላይ ተጫዋቾቻቸው እንዳይደክሙ እነ ቤሊንግሃምን አስቀምጠው በነ ሆሴሉ ሲጠቀሙ አይተናል እና ይሄ ቤስት ኢለቨኑ ከቱቦት ኮርቷ ውጪ ሌላው ይቀየራል የሚል እምነት አይኖርም። ኤደር ሚሊታው ተነሷል እናውቃለን። ጆርዲ አልባም እንደተነሳ ታይቷል። ነገር ግን አንቾሎቲ ራሳቸው ብቁ አይደለም ብለው ተናግረዋል። ኤደር ሚሊታውን ለጨዋታው ማች ፊትነሱ ይሄ 100% ማች ፊትነስ ላይ ስላልሆነ በናቾ ልምድ ባለው የቲሙ ካፒቴን በሆነው በናቾ ፈርናንዴዝ እንደሚጀምሩ የመሃል ተከላካይነቱን ተናግረዋል። ከዚህ ውጪ እንግዲህ ወደ ቦርሲያ ዶርትመንድ ስናመራ ማርኮ ሪዩስ ቅድም እንዳለው ሜቢ ላይገባ ይችላል።
በዚያ አመትም በጣም ብዙ ጉዳት የነበረበት ተጫዋች ነው። ለዛም ተብሎ ላይኖር ይችላል። እነ ማት ሃምለስ በመሃል ተከላካይነት አሉ። እነ ሳንቾ ናቸው እንግዲህ ሜቢ የጨዋታው ልዩነት ፈጣሪዎች ተብሎ የሚጠበቁት። ሳንቾ በዚህ አመት ማንችስተር ላይ እንግዲህ ምንም ያን ያህል ፋይዳ ቢስ የሆነ ፈርስት ሲዝኑ እናሳልፎ ነበር። ፈርስት ሲዝን ይሄ የመጀመሪያውን እስከ ጥር የነበራቸውን እንትን በጥሩ ሁኔታ አልነበር የሚያሳልፈው። ከአሰልጣኙ ኤሪክ ቴን ሃግ እሰጥ አገባ ውስጥ ገብቶ ነው በዚህ ምክንያት ወደ እናት ቲሙ ቦርሲያ ዶርትመንድ የተመለሰው። ከዛ በኋላ ግን አይተናል የጨዋታዎች ልዩነት ተብሎ በጣም 7-6 ድሪብል አድርጎ ነበረ የአትሌቲኮ ጨዋታ ላይ እና በጣም ቤስት የሚባለውን አቋሙን እንደያዘ አይተናል በቻምፒየንስ ሊጉ። እና እንደሱ አይነቱ ተጫዋቾች የጨዋታው ልዩነት ፈጣሪ ይሆናሉ ተብለው ይጠበቃሉ በቦርሲያ ዶርትመንድ በኩል። እነት ሳቢት ዘርም አሉ በመሃል ሜዳ ሞተርነት። እንግዲህ ጨዋታው ማታ 4 ሰዓት ላይ የሚጀመር ይሆናል። ዌምብሌይ እንግዲህ ይህንን ጨዋታ በደማቁ እንደምታዘጋጅ ወይም ደግሞ ደማቅ ፕሮግራም እንደሚሆን አሳውቃለች። በሴኩሪቲ በኩልም በተለያዩ ነገሮች በኩልም ትልቅ ስራ ሰርቻለሁ ለንደን ብቁ ነው ብሎ እንግዲህ የለንደን ፖሊስ ኦፊሻል አድርጓል። እና ማታ ምን እንጠብቅ ተመልካቾቻችን? የውጤት ግምታችሁንም ሊሆን ይችላል አስተያየታችሁንም ሊሆን ይችላል ኮመንት ቦክስ ላይ አስቀምጡልን። እኛ በነገው ፕሮግራማችን ጠዋት ላይ እንግዲህ የጨዋታውን ፖስት ማች ወይም ደግሞ ስለ ጨዋታው የተባሉ ነገሮችን ከውጤት ጀምሮ ማለት ነው ሁሉንም ይዘን የምንመለስ ይሆናል። ለዛሬ ያለን ፕሮግራም ይህንን ይመስላል። ስላዳመጣችሁን ስለተከታተላችሁን በጣም ነው የምናመሰግነው። ያለ እናንተ ማንም የለንምና በሰብስክራይብ አጋር እንድትሆኑን ወይም ደግሞ በርቱ እንድትሉን እንፈልጋለን። እናንተ በርቱ ስትሉን ነው እኛ የምንጠነክረውና በርቱ በሉን። ለዛሬ እንግዲህ ይህንን ይመስላል። በነገ ፕሮግራም እስከምንገናኝ ቸር እንሰንብት።